አስገራሚውና አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት እንግዲህ በከፍተኛ ሁኔታ ጨምሯል። እንግዲህ ሰሞኑን ከነበረበት የሐዋላ ምንዛሬ ዋጋ ሁሉም ብሮች ላይ ጭማሪ አሳይቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ግንቦት 23 2016 ብዙዎቻችሁ የምትወዱትንና ብዙዎቻችሁ የምትጠብቁትን በተለይ በውጭ ሀገራት ያላችሁ እህት ወንድሞቻችን የሐዋላ ምንዛሬ መረጃ በዛሬው ዕለት በከፍተኛ ሁኔታ ጨምሯል። እንግዲህ በዛሬው መረጃችን የ17 ሀገራትን የጥቁር ገበያ ሐዋላ ምንዛሬ መረጃ እንዲሁም የ10 ሀገራትን በንግድ ባንክ ያለውን ምንዛሬ መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። ይህንን ፕሮግራም እስከ መጨረሻው ድረስ ላይክ እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ኮሜንት መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ከተለያዩ ዌብሳይት ረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር በከፍተኛ ሁኔታ ጨምሮ 117 ብር ከ10 ሳንቲም ሲመነዘር 100 የአሜሪካ ዶላር 11710 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 57 ብር ከ25 ሳንቲም እየተመነዘረ መዋሉን እንግዲህ ከመረጃ ምንጮቻችን ለማወቅ ችለናል። እንግዲህ የአሜሪካ ዶላር በጥቁር ገበያ የ1 ብር ከ5 ሳንቲም አካባቢ ጭማሪ አሳይቷል ማለት ነው። ውድ የቻናል ቤተሰቦች እንግዲህ እንደየሁልጊዜው እንደምንላችሁ ማለት ነው የጥቁር ገበያ በየዕለቱ የኢትዮጵያን ዝርዝር መረጃ የሚያደርሰን ዌብሳይት አለ። ከዛ ዌብሳይት ላይ ነው እንግዲህ እያነበብን መረጃውን ወደ እናንተ የምናደርሰው ማለት ነው። እናንተ እንግዲህ እርስ በርስ በኮሜንት እየተጻፋችሁ መነጋገር የምትችሉ ይሆናል እያልኩኝ፣ ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት እንግዲህ አንድ አውስትራሊያ ዶላር 77 ብር ከ35 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7735 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 36 ብር ከ99 ሳንቲም እየተመነዘረ መዋሉን ማወቅ ችለናል። ሌላው እንግዲህ ኳታር ሪያል ነው። በዛሬው ዕለት አንድ ኳታር ሪያል 31 ብር ከ99 ሳንቲም እስከ 32 ብር ሲመነዘር 100 የኳታር ሪያል 3200 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቻይና ዩዋን ነው። በዛሬው ዕለት እንግዲህ አንድ የቻይና ዩዋን 16 ብር ከ30 ሳንቲም ሲመነዘር 100 የቻይና ዩዋን 1630 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 128 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 12890 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 60 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የሳውዲ ሪያል ነው። በዛሬው ዕለት እንግዲህ አንድ የሳውዲ ሪያል 31 ብር ከ20 ሳንቲም ሲመነዘር 100 የሳውዲ ሪያል 3120 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ45 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። እንግዲህ የዱባይ ድርሃም በዚህ ሳምንት ውስጥ ከነበረበት የተወሰነ ቅናሽ አሳይቷል። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ85 ሳንቲም ሲመነዘር 100 የዱባይ ድርሃም 3185 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 13 ብር ከ75 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የጆርዳን ዲናር ነው። በዛሬው ዕለት እንግዲህ አንድ የጆርዳን ዲናር 164 ብር ከ45 ሳንቲም ሲመነዘር 100 የጆርዳን ዲናር 16445 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 76 ብር ከ50 ሳንቲም እየተመነዘረ መዋሉን እንግዲህ ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 85 ብር ከ37 ሳንቲም ሲመነዘር 100 የካናዳ ዶላር 8537 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 38 ብር ከ05 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል።
ሌላው የኢጂፕሽያን ፓውንድ ነው። በዛሬው ዕለት አንድ ኢጂፕሽያን ፓውንድ 2.43 ሳንቲም ሲመነዘር 100 ኢጂፕሽያን ፓውንድ 243 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የባህሪን ዲናር ነው። እንግዲህ የባህሪን ዲናር እንደሚታወቀው በምንዛሬ ደረጃ ጣራ ላይ በሁለተኝነት ደረጃ ያለች ሀገር ናት። በዛሬው ዕለት አንድ የባህሪን ዲናር 309 ብር ከ25 ሳንቲም ሲመነዘር 100 የባህሪን ዲናር 30209 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሪሌ ነው። በዛሬው ዕለት አንድ ቱርክ ሊሬ 3 ብር ከ62 ሳንቲም ሲመነዘር 100 የቱርክ ሊሬ 362 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኦማር ሪያል ነው። የኦማር ሪያል እንግዲህ በምንዛሬ ደረጃ በሶስተኝነት ጣራ ላይ ያለች ሀገር ናት። በዛሬው ዕለት አንድ የኦማር ሪያል 302 ብር ከ88 ሳንቲም ሲመነዘር 100 የኦማር ሪያል 30288 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት እንግዲህ 1 ዩሮ 125 ብር ከ74 ሳንቲም ሲመነዘር 100 ዩሮ 12574 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 61 ብር ከ60 ሳንቲም እየተመነዘረ መዋሉን እንግዲህ ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የባህሬን ዲናር በጥቁር ገበያ ነግሬያቸዋለሁኝ፣ በባንክ ቤት ደግሞ 143 ብር ከ75 ሳንቲም፣ እንዲሁም የኦማር ሪያል በንግድ ባንክ 140 ብር ከ20 ሳንቲም እየተመነዘር መዋሉን ከባንክ ቤት ያገኘነው መረጃ ያመላክታል። ሌላው እንግዲህ በምንዛሬ ጣራ ላይ በአንደኝነት ደረጃ ያለችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 379 ብር ከ18 ሳንቲም ሲመነዘር 100 የኩዌት ዲናር 37918 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 179 ብር ከ40 ሳንቲም እየተመነዘረ መዋሉን እንግዲህ ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 10 ብር ከ30 ሳንቲም ሲመነዘር 100 የስዊድን ክሮን 1030 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊ ነው። በዛሬው ዕለት አንድ ፓውንድ ስተርሊ 146 ብር ከ71 ሳንቲም ሲመነዘር 100 ፓውንድ ስተርሊ 14671 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 66 ብር ከ99 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላውና የመጨረሻው የእስራኤል ሻኪን ነው። በዛሬው ዕለት አንድ የእስራኤል ሻኪን 31 ብር ከ88 ሳንቲም ሲመነዘር 100 የእስራኤል ሻኪን 3188 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ያለውን የምንዛሬ መረጃ አሰናድተን ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። እንግዲህ በዛሬው መረጃችን የ17 ሀገራትን የጥቁር ገበያ ሐዋላ ምንዛሬና የ10 ሀገራትን የንግድ ባንክ ምንዛሬ መረጃ ወደ እናንተ አድርሰናል ማለት ነው። ቪዲዮውን ላይክ ሸርሸር አድርጉት። እንግዲህ ለዛሬ ያቀረብንላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ እንላለን።